Yeah.
ድንቅ ምስክር የወንጌል አርበኛ የሕግ መምህር የነፍስ መድኃኒት ተክለ ሃይማኖት ክብር ከፍ ያለ ነው በእግዚአብሔር ፊት የነፍስ መድኃኒት ተክለ ሃይማኖት ክብር ከፍ ያለ ነው በእግዚአብሔር ፊት ገዳማዊ መብራት አንደ ቤተ ክርስቲያን እውነተኛ አባት ባዋሪያዊ ስልጣን ወንጌልን የዘራ በሰማዩ ጥበብ ደምቆ የሚያበራ ተጋድሎ ጽናቱ ጽድቅ ነው የሚጠራ የተጋድሎ መሪ አበመነኩሳት በዓለም ለሚኖሩም ዘውድ ነው ሽልማት ፍቅሩ ደግነቱን